ሰላም ሰላም፣ ውድ የቻናችን ተከታዮች ሰላም ብለናል። ሰላም እንደምናችሁ፣ እንኳን ደህና መጣችሁ። ዛሬም በድጋሚ አለን ቤተሰብ። እንዳያችሁት ማስታወቂያውን ዛሬ ለየት ያለ ለ20/80 እና ለ40/60 ተመዝጋቢዎች የወጣ መረጃ ይዘንላችሁ ነው የቀረብ ነው። አዎ፣ ሙሉ ቪዲዮን እስከ መጨረሻ በማየት የተነገረውን ማስታወቂያ ተከታተሉ እያልን ለቻናላችን ግን አዲስ የሆናችሁ ቻናላችንን ሰብስክራይብ አድርጉ፣ ላይክ አድርጉ፣ እንዲሁም ይሄ መረጃ ለሁሉም እንዲደርስ ሼር እንድታደርጉ ጥሪ እያቀረብን የዛሬውን ስርጭት በዚህ እንጀምራለን። እስከ መጨረሻው እንድትከታተሉን ግብዣ እናቀርባለን። እሺ ጀምረናል። እንደምታዩት ነው ቀን 12/09/2016 የወጣ ማስታወቂያ ነው። ማስታወቂያውን ቀጥለን እናንብበላችሁ፣ እናንተም ተከታተሉ። የአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ በ20/80 እና በ40/60 የቤት ልማት ፕሮግራም ተመዝጋቢ ሆነው የቤት ተጠቃሚ ለመሆን በመጠባበቅ ላይ የሚገኙ በ70/30 በጋራ ህንፃ መኖሪያ ቤት ህብረት ስራ ማህበር በፈቃደኝነት አደራጅቶ የቤት ተጠቃሚ ለማድረግ በመመሪያ ቁጥር 1/2013 መሰረት ፈላጊዎችን በኦንላይን መመዝገባችን ይታወቃል። በዚሁ መሰረት ቀደም ሲል ተመዝግባችሁ ለተጠባባቂነት እጣ በወጣላችሁ ቅደም ተከተል መሰረት ስማችሁ በዚህ ማስታወቂያ ላይ የተወጣ ሲሆን ተመዝጋቢዎች ከግንቦት 13/2016 እስከ ግንቦት 19/2016 ከዚህ በታች የተዘረዘሩትን ቅድመ ሁኔታዎች በማሟላትና ለተመዘገባችሁበት ቤት አይነት የሚከፈለውን የገንዘብ መጠን በቀድሞ የ20/80 ወይንም የ40/60 ቁጠባ አካውንት ላይ ገቢ በማድረግ ባሉት 5 ተከታታይ የስራ ቀናት ውስጥ ብቻ በቤቶች ልማትና አስተዳደር ቢሮ የጋራ መኖሪያ ቤት እና ህብረት ስራ ማህበራት ዳይሬክቶሬት ዘውትር በስራ ሰዓት 6ኛ ፎቅ በመቅረብ ሪፖርት እንድታደርጉ እናሳስባለን ይላል። አስተውሉ፣ ይሄ ማስታወቂያ አዎ ከዛሬ ቀን ከሰኞ እስከ አርብ ድረስ ነው የወጣላችሁ። ስለዚህ በተባለው መሰረት እዛ አካል በመገኘት እስከ አርብ እንድታመለክቱ ሪፖርት እንድታረጉ እያለን እስቲ የሚያስፈልገው መስፈርቶች እንቀጥል። አንደኛ ቅጽ አንድ ወይንም ቢሮ በመቅረብ የሚወሰድና በወረዳ ቤቶች ጽህፈት ቤት በኩል ተሞልቶ የሚመለስ። ሁለተኛ የጋብቻ ሁኔታ ማስረጃ፣ ያገባ ከሆነ የትዳር አጋር የታደሰ መታወቂያ፣ ያላገባ ከሆነ 6 ወር ያልሞላው ኦሪጂናል እና ኮፒ የጋብቻ ማስረጃ። ሶስተኛ የታደሰ የነዋሪነት መታወቂያ ወይንም ዲያስፖራ ከሆነ ፓስፖርት፣ ኦሪጂናል እና ኮፒ። አራተኛ የ20/80 ወይም የ40/60 ቤት ተመዝጋቢ መሆኑን የሚገልጽ ማስረጃ ኦሪጂናል እና ኮፒ። አምስተኛ የባንክ ደብተር ፎቶ ባለበትና የመጨረሻ ግቢ በተደረገበት ገጽ በኩል ኮፒ ተደርጎ ኦሪጂናል እና ኮፒ፣ እነዚህ አምስት። ስድስተኛ ተወካይ ከሆኑ የውክልናውን ዋናውንና ኮፒውን ይዛችሁ እነዚህ 6 ማስረጃዎች አጠቃላይ ይዛችሁ መቅረብ አለባችሁ። እና ከእያንዳንዱ ነገር ተረዱት። በእርግጥ አሁን ሁሉንም ተረዱታላችሁ ብዬ አስባለሁ። በእርግጥ ቅጽ አንድ ላይ ትንሽ ግልጽ ካልሆነላችሁ ቅጽ አንድ የሚባል አለ። አጠቃላይ የቤት እጣ ሲወጣ እና አጠቃላይ ከቤቶች ልማት ጋር ተያይዞ የሚሞላ ቅጽ፣ መጀመሪያ ቢሮ ነው የምትቀርቡት። ቢሮ ቀርባችሁ ተወስዱና ቅጽ አንዱን ከዛ ወረዳችሁ ላይ ትሄዳላችሁ። ወረዳችሁ ላይ ሄዳችሁ አስሞልታችሁ አሳሽጋችሁ ነው የምትመለሱት። ይሄ ቅጽ አጠቃላይ ስለ እናንተ የቤት መኖር አለመኖር ሁኔታ ነው ወረዳው እንግዲህ የሚሞላው እና የሚልከው። ስለዚህ ቅጽ አንድን መጀመሪያ ቢሮ ተገኝታችሁ ወስዳችሁ ወይንም እንግዲህ ካለ በኮፒ በምን ወስዳችሁ ከወሰደ ሰው መቅረብና መሙላት ትችላላችሁ እያልን እኛም ይህንን ቅጽ አንድን ካገኘን ልናጋራችሁ እንችላለን። ቴሌግራም ወይም በተለያየ ሚዲያ ልንልክላችሁ እንችላለን። እስቲ የምትፈልጉ ካላችሁ ኮሜንት ላይ ጠይቁን ብለን እስቲ እንቀጥል። አጠቃላይ እጣ ይወጣላችሁ ሰዎች ስም ዝርዝር ከዚህ በመቀጠል ተገልጿል። ይህንንም እያንዳንዳችሁ እዩት፣ ተመልከቱ። ስም አዎ፣ በተራ ቁጥር ተቀምጣችኋል። ስም ዝርዝር አለ፣ የባንክ ሂሳብ ቁጥራችሁ አለ፣ የተመዘገባችሁበት ህንፃ ከፍታ አለ፣ የቤት አይነት የተመዘገባችሁበት አለ። እያንዳንዱን ማየት ትችላላችሁ። ቀስ እያለን እናሳያለን። እንደምታዩት ከባለ አንድ መኝታ ነው የተጀመረው። ለምሳሌ አንደኛ ተወዳጅ በርሄ መረሳ የሚባል ሂሳብ ቁጥር 10600076652 የሚሆን ቤዝመንት እና ጂ ፕላስ 9 ባለ አንድ የተመዘገበ ሰው
አለ። ሌሎቻችሁም እዚህ ላይ በምታዩት መሰረት እያንዳንዳችሁ መረጃችሁን በማጣራት ከላይ የተጠቀሱትን የዶክመንቶች ይዛችሁ እንድትመዘገቡና መንግስት ቀጥሎ የሚያደርገውን የእጣ ማውጣትና ድልድል እንድትሳተፉ እያልን እውነት 20/80ና 40/60 በዚህ የተሳተፋችሁ ሰዎች እንኳን ደስ አላችሁ እንላለን። አሁን የቀራችሁ የተወሰነ ደረጃ ነው። በ70/30 ተደራጅታችሁ በማህበር የራሳችሁ ቤት ባለቤት ለመሆን ጥቂት ስቴፕ ነው የሚቀራችሁ። አዎ ይሄ የመጀመሪያው ነው። ማህበር መደራጀታችሁ የሚያስፈልጉትን ቅጾች ሞልታችሁ እናንተ ስማችሁ ከዚህ በታች የተዘረዘራችሁ በሙሉ እንድታቀርቡ እያልን እንቀጥላለን። እስከ መጨረሻው ቪዲዮን ተከታተሉ። ቪዲዮን ላይክ አድርጉት፣ እናም ለሚመለከተው ሰው እንዲደርስም ሼር አድርጉ። እንደገና ደግሞ ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጉ። ማንኛውንም የእንደዚህ አይነት መረጃ ሁሉ ጊዜ ተከታትለን እናቀርብላችኋለን። እንዲሁም የሚሸጡ ቤቶችንም ኮንዶሚኒየሞችን በተለይ አተኩረን የምናቀርብ በመሆኑ ይህንን ሁላ ተከታትላችሁ የራሳችሁ እንድታደርጉ እናሳስባለን። እስከ መጨረሻ ቪዲዮን ይከታተሉ።